በአዲስ አበባ ጨካኝ ከተሜነት ከወንዝ ያራራቀው ቆሻሻ ለዛቢ ሳፋ የጨነቀው እጣቢውን መድፊያ እድፉን ማፍሰሻ የራሱ ቦይ ያጣ ክረምቱን ጠብቆ ብልድርብስ አሰጣ የዘነጋው መስሎ ቤት የሌለ መስሎ መብራቱን አጥፍቶ የክት ብልድርብሱን የዓመት እድፉን ለዶፍ ዝናብ ሰጥቶ ካምሌ ብርድ ይጣላል አንሶላው ስር ገብቶ አከራይ ሲተኛ ሌሊቱ ሲገፋ የክረምቱ ድድቅ ጉልበቱ ሲፋፋ ይሄ የኔ ላጤ ዶፉ መሃል ቆሞ በርካሽ ሳሙና ብርድ ልብሱን ያሻል አቅም ያጣ ቆሻሻ ጎርፎ ነው ይሸሻል ከዛ መጸለይ ነው ከዛ መለመን ነው ጉልት ያንገላታው ጭሳም ከሰል ታቅፎ በእድፍ ክምችት ነጠላ ከመሆን ከዳነ ጋቢ ስር ቁመት አተራርፎ ሙቀት አተራርፎ መጸለይ መማፀን መመኘት ከክረምት ሰማይ ሐሩር ፀሐይ ማግኘት አንተ ሰጪ ጌታ አንተ ነሺ ጌታ ብልድርብሴ ይድረቅ ፀሐይህን ፍታ አንተ ለጋስ አምላክ ጠይቁ ልስጥ ያልከው በሐምሌ ጠቅልለ ፀሐይ የላከው ስጠኝ የብልሃት ሙቀቴን የጥበብ ጣዕሜን ፈውሰው ንቀለው የክረምት ህመሜን አሜን አሜን የዝናቡ ጌታ የላጤውን ጸሎት እንዳልሰማ መስሎ ሰማዩን ይከፍታል በረዶ ቀላቅሎ ቀንከሌት ሳይቦዝን ያዘንበዋል ዶፉን ላጤም አይታክተው ይጨምቃል ድፉን ጎርፉ ምን አገብቶት ጭቅቅት ሸክፎ ሲዞር በየቦዩ አንድ እውነት ይጻፋል በየአደባባዩ አንድ እውነት የዝናቡ ጌታ ጸሎት ያልሰማበት የላጤ ብልድርብስ ቶሎም አይደርቅበት በእጣቢው መጠን ቦይ የከለከለው ቁር ላንገበገበው ፀሐይ የከለለው በአንድ ላጤ ገላ የጨከነበቱ ከአንድ ላጤ ጎጆ ብርድ የሞላበቱ መተርጎም ለቻለ እንዲህ ነው እውነቱ ላጤው አስታወስክ የነገሊት ሙሾ መራር የምባት እንስስ ጠጪው ያልታወቀ እዚህው አልጋ ላይ ባንተ አጋፋሪነት እንደተጠመቀ ያ ደረት ግን ተማምኖ የፈሰሰው እንባ ታስታውሳለህ ወይ ወዴት እንደገባ እዚሁ አልጋ ላይ ያ ሁሉ ቃል ኪዳን በስሜት በውሸት እየተቀጠፈ አይተው ነበሩ የቱ ጋር እንዳረፈ ይሄ ብልድርብስ ደርሶ ላያስታምም ችሎ ላያጠገው ስንት ቁስል ነበር ጨፍኖ የጠረገው ጉርሻውስ በልቧ ተቁላልቶ በልብ ቅባት ታሽቶ የተፈረፈረ የተንጠባጠበው የቱ ጋር ነበረ እኮ በአይነት በወረፋ ከዚህ ፍራሽ ላይ ማን ነው ያልታኘከ ማን ነው ያልተተፋ ባይታክቴው ወፍጮ ልሞ የደቀቀ ከፍራሽ ሜዳ ማን ነው ያልወደቀ
ባዳልጤው ቅባት እየረሰረሰ ከዚህ አንሶላ ላይ ምንድን ያልፈሰሰ ባፈሩ ትራስህ እየበሰበሰ ታስታውሳለህ ሆይ ስንት ራስ ፈረሰ እዚህው አልጋ ላይ በምርቃና ሰፌድ እየተበጠረ ስንቱ ወርቃማ ቀን መዳብ ሆኖ ቀረ። እሺ ሌላው ይቅር ሁለቱ ልጆችስ ከዚህ አልጋ ተረግዘው እዚሁ የተካዱ በእናታቸው መንገድ ወዴትም ይሄዱ ንፋስ የሸኛቸው የጣ ተሸናፊ በግለሰብ ማዕበል የቀን ተንሳፋፊ አንደኛው ያውልህ በሴት ላይ ጠራ ከናቱ ይሟገታል ከተካደ እንቅልፉ ቅዠቱን ያትታል። ወይ ያንንም አቶ የትወናህ ግዳይ የድራማህ ምርኮ ከናቱ እንዳይለይ ምጥ ገደለው እኮ እየደመርክ ነው ያልጋህን ጀግንነት የላጤነቱን ድል እየፈከርክ ነው የጎጆን ገድል። ታዲያ ይሄን ሁሉ ጉድፍ ከነ ባለቤቱ ከልሎ ሸፍኖ ሐቁን የገደለ ይሄ ታሪከኛ ዶፍ የሚዘንብበት ብልድርብስ አይደለ እኮ ይበለዋ በበረዶ ዘንጉ በውሽንፍር መዳፍ በጭቅቅት ቀለም በየቦዩ ግርጌ ታሪክህ እንዲጻፍ ይበለው። ትእዛዙ እንደዚህ ነው ማጠቢያ ሳይኖረው እድፍ የሚያበዛ አንድ ቦይ ሳይኖረው ፍሳሽ የሚያበዛ ውሃ በሌለበት ሳሙና የሚገዛ ጨለማ ተግኖ ሊታጠብ ይወጣል ክረምቱን ጠብቆ ብልድርብስ ያሰጣል። ከዛ መጸለይ ነው ከዛ መለመን ነው ሙቀት መማጠን ነው። ግና የጸሎቱ ብዛት የምህላው ብዛት ከድፎ አይበልጥም። እግዚአብሔሩም ነቄ ነው ፈትጎ ሳያጥብ ፀሐዩን አይሰጥም።